ሰላም ሰላም ውድ ተመልካቾቻችን ይህ ሁሉ ቲዩብ ነው ሁሉ ቲዩብ ሁሉንም እንዲያገኙ የቻናላችን ቤተሰብ ይሁኑ ያን የመጀመሪያ ቪዲዮአችን የሚመጣውን የገና በዓል መሰረት በማድረግ የበግ ወይም የፍየል አስተራረድን የኢትዮጵያን ባህል በተጠበቀ መልኩ እንዴት ባጭር ጊዜ ውስጥ ማከናወን እንደሚቻል የሚያሳይ ቪዲዮ ይዘን ወደ እናንተ መጣን መልካም ቆይታ ተመልሰን መጣን ተመልካቾቻችን ያው በጉ ከተፈየሉ ከተባረከ በኋላ ነው እንግዲህ የምንጀምረው ሰዓት ለመቆጠብ በመጀመሪያ የኋላ ግሩን ነው እንግዲህ ቆዶውን ከስጋው ምን ላይዩ ምክንያቱም አንጠልጥለን ማረድ ቀላሉ ስለሆነ ስለዚህ የኋላኛ እግሮቹን ከቆዳው ከላይም በኋላ ራሱን የቻለ ማሰሪያዎች ስላሉት ልክ ከቪዲዮ ላይ እንደምትመለከቱት እነሱን ከላይም በኋላ ከዛፍ ወይም ከአቅራቢያችን ካለ ከፍ ያለ ቦታ ላይ ለማሰር እንዲመች አድርገን እንሰቅለውና ከዛ በኋላ ያለውን ቆዳ ከስጋው መለየት ይሆናል ማለት ነው ቀጣዩ ስራችን ውሃ ማዘጋጀት ግድ ነው ምክንያቱም ስጋችንን በደሙ ሊበከልብን ይችላል እንዲሁም ከጭጓራው የሚወጣው ነገር ሁሉ ሊበክልብን ስለሚችል ነው አሁን ነው ከላይ ስለሰቀልነው ከእንጨቱ ጋር ለማረድ ቀላል ይሆናል ቢላዋ ብዙም አያስፈልግም ቆዳውን ከስጋው ለማላየት አንዳንድ መገጣጠሚያዎች ላይ ወይም ከስጋው ጋር የሚላከኩበት ቦታ ካለ ሆነ ይሄው እንደምትመለከቱት በእጁ ነው ማለት ነው እንግዲህ የሚያስወግደው ወይም የሚለያየው ይቅርታ ስለዚህ ቆዳውን ከእንትኑ የመለየት ስራ ነው የሚሰራው አሁን አንዳንድ የሚያስቸግሩ ቦታዎች ላይ ቢላ ይጠቀማል ከዛ ውጪ ግን በእጁ ነው የሚጠቀመው ይላችሁ ምክንያቱም የራሱ ላየር አለው ከስጋ የሚለያይበት በማየት በማስተዋል ብቻ እንለየዋለን ብዙ ልምድ እንኳን ባይኖረን ማለት ነው ትንንሽ የተጣበቁ ቦታዎች ላይ ቢላው ይጠቀማል እንጂ በእጁ ላጥ ያደርገዋል አሁን ታይታላችሁ እኒህ ስብ የመሰለ ነገሩ ይቅርታ አያችሁት በእጁ ፕሬዠር ተጠቅሞ ብዙም ፓርት በዚህ ነው የሚገፈው እንላችሁ ምንም ቪዲዮ ስፒድ አፓራረግ ነው ኖርማል ነው ግን በትንሽ ደቂቃ 12 ደቂቃ ነው የሚፈጅበት በነገራችን ላይ ቆራርጦ ስጋውን በስርዓት አደራጅቶ ለማስቀመጥ ማለት ነው የእጁ ደም ምናምን ከነካ ወይም ቆሻሻ መታጠብ ስላለበት ነው አሁን ማለት ከስጋውም የነካ ፓርት ካለው ይወንተን ይለዋል ማለት ነው ያጥባዋል ቢላዋችን ራሱ ንጹህ መሆን አለበት ምክንያቱም መስጋው ጋር ስለሚገናኝ ማለት ነው ከወዳንገቱ ትንሽ ስብ ነገር ስለሚኖረው ያስቸግረናል ስለዚህ ለሱ ቢላ መጠቀም ግድ ነው ሆዱ አካባቢ ሽንጡ አካባቢ ምናምን ግን በእጃችን ልክ እንዳያችሁት ያው አሁን እንደምትመለከቱት በእጁ መለያየት ይችላል ማለት ነው ኦልሬዲ የፊት እግሮኞቹን እንተን ይያለ ነው የፊት እግሩን ይለያየ ነው ጫፍ ላይ የማይበለው አካል ላይ ሲደርስ ይቆርጣዋል ማለት ነው ያያችሁት ነው አዎ እንደምታዩት ነው አያችሁታ ሽንጡ ሆዱ ጋር ምናምን ያልኳችሁ ባንድ ይሁን የሚሄደው የላጥ ነው የሚያነገው ቆዶ ራሱ የሚተለየ ነገር አለ ላቱ አካባቢ ግን ስለሚያስቸግር ቢላ መጠቀም ግድ ነው አንዳንድ ቦታዎች ላይ እንደው ምን ካየሁት የሚገርመው ወደ ላቱ አካባቢ ያለውን ስጋ ማውጣት ነው ትንሽ የሚያዘገየው አሁን ከዚህ ዛፍ ላይ ወይም የሆነ ግንድ ላይ ይሰቅሎ ቆዳ መግፈፉ ጥቅሙን አያችሁት ይሄን ይመቻል ኮንፈርት ስለሚሰጥ ነው እንጂ ሌላ አይደለም አላቱ አካባቢ አልኳችሁ አሁን በቃ ፈልጋትና አስቀርቶ ቆዳውን ባንዲው አስወገደው ማለት ነው
ትንሽ በቃ አሁን ቆዶን ከስጋው ኦሬዲ ወደ 90% 95 አካባቢ የሚሆነውን ማለት ይቻላል በግምትም ቢሆን ጨርሷል። እዚህ ደረት ይሄ ዳልጋ ነው የሚባለው ከሱ አካባቢ ትንሽ አስቸግራል። በቃ ይችንታል። የሚገርማችሁ ቆዳውን መለየት ወይም መክፈፉ ነው እንጂ ስጋውን መቆራረጡ ደግሞ ስጋውን በስርዓት ማስቀመጥ ይህን ያክል ደቂቃ አይፈጅም። ኦልሬዲ እየጨረሰ ነው። በቃ ቆዳው ብዙ ጊዜ የበግ ነው እንጂ የፍየል አይሸጥም መሰለኝ። ይኸው ለግብአትነት የሚጠቀሙት እንትኖች ብዙ ስለሌሉ ይመስለኛል። ስጋ ማውጣት ጀመረ ማለት ነው። ስለዚህ ስጋ ማውጣት ሁሉ የሚጀምረው ከፊት እግሩ ያሉት ከፊት እግሩ ያለውን የስጋ አካል መለያ ያለው ይኸው እንደምታዩት ይሄ እየቆራረጠው ነው እንዳያስቸግረው ከክብደቱም ከምንም አንጻር በቃ ከሶስት ነው የሚቆርጠው። ሳፋ ነገር ወይም እንደ መዘፍዘፍ አይነት ነገር ለስጋ ማጠራቀሚያ ጎን ማስቀመጥ አለባችሁ። አሁን ከቪዲዮ ላይ እንደምታዩት አያችሁት ከሶስት ነው የቆረጠው። አሁን የዛኛው ንግሩም ይቀጥላል ማለት ነው። ይህንም ከሶስት ነው ምክንያቱም አንድ አይነት ስጋ ነው ያለው። ለማቅለል ነው ከሶስት የሚያደርገው ግን ስጋውን ለመለያየት ራሱን የቻለ ሌየር አለው። አሁን እንደምታዩት ጥሽት ያስፈልጋል ወይም ሳፋ መዘብዘፊያ ነገር ያልኩት ለዚህ ነው። አሁን ከፊት እግሩ ያለውን ስጋ በሙሉ አወጣ ማለት ነው። አሁን የተደረቡ ድራቢ ስጋዎችን ነው የሚለያየው። ስለዚህ አሁን ሆዱ ጋር ከላይ ሄደ ማለት ነው። ጨጓራ፣ ልብ፣ ኩላሊት፣ ሳምባ፣ ጣፊያ ወይም ፓንክሪያስ ምናምን ያሉበት ነው ይሄ። ጉበት በቃ አሁናች ጥቁሩና የምታያት ናት ጣፊያ የምንላት። ሁሉንም በአንድ ላይ ይዞት ወጣ ማለት ነው። ስለዚህ በቃ ይህን ያክል በቃ በፍጥነት ነው የሚጨርሰው። ይህ ስጋ ነው። አሁን የጎን አጥንቶቹ ይቀሩታል። ይህ እንዳወጣ ይሄ ፕሪምባ የሚባለው ነው። ለተከበሩ ሰዎች እንደሚሰጥ ይታወቃል። አጥቦ ያስቀምጠዋል ማለት ነው። ደም ነገር ነክቶ ነበር ማለት ነው። ሳምባ ቀርተ ነበረ። ይኸው ሳምባዋን ነው አሁን የሚያወጣት። እያጠበ ነው። ቢላው ራሱ ደም ከነካ ስጋው ሊበክል ስለሚችል በደንብ ማጠብ አለብን። ለዛ ነው ውሃ በቃ በጣም ያስፈልጋል። በግ እና ፍየል ስታርዱ ግድ ነው። ልክ እንደ ዶሮ ማለት ነው። የዶሮን ያክል ባይሆንም ይሄ ጉሮሮ ምናምን ነው አይበላም። ለብቻ ከዛኛው ፓርት ጋር ያስቀምጠዋል ማለት ነው። አሁን የጎን አጥንቶቹን ማውጣት ይጀምራል። በሁለቱም ሳይድ ነው። የአብዶሚናል ካቢቲ ውስጥ የሚገኝ ነው። ጨጓራን ምናምን በአንድ ላይ አቅፎ የሚይዘው ማለት ነው። በቃ በቢላዋ እንትን ስንለው ይወጣልናል። ከሽንጥ አጥንቱ ጋር ነው አብሮ የተሰራው። እሱን ለብቻ እናስወግዳለን። ብዙ ጊዜ ላልጫ ነው የሚሆነው። እሱ በእርግጥ የሙያዊ እንትኑ የለኝም። በዛኛው ሳይድ ያለው ነው የቀረው። አሁን በእርግጥ በዚኛውም ትንሽ ነበሩት። ያው ጨረሰ። ምንም ባልተጋነነ ሁኔታ በ12 ደቂቃ ውስጥ ነው የጨረሰው።
እና አሁን 10 ደቂቃ አካባቢ ነው እና 2 ደቂቃ ቀርተናል። ስለዚህ አሁን መታየት የሽንት ስጋው ነው። በቃ የሽንት ስጋውን ከሽንት አጥንት ወይም ሲከተከት ሳላይሰር የሚባለው በባህላዊ በሀገረኛ ቋንቋ ማለት ነው። በቃ እሱን መለየት ነው። የሽንት ስጋ የሚባለው ለብቻ አለ። አሁን የሚያወጣው ይሄ አንጀት ከአነስ ጋር የሚያገናኘውን አንጀት ነው። ያው ጦ ወደዛ ጥመታል። ያው በጠጥ ምናምን ካለ ማለቅለቅ ግድ ነው። አሁን ላቷን ለብቻ ይቆርጣትና ከሽንት ስጋው ጋር ለብቻ ይወስዳቸዋል ማለት ነው። ይህ የኋላ እግሩ ነው። በቃ ስለዚህ የኋላ እግሩን አሁን ማቃለል ስጋውን ከትክቶ መለያየት ይቀረናል ማለት ነው። ስጋውን በዚህ ሁኔታ ካቃለለው በኋላ ረጅም እንትን የሚባለው ነው። በዚህ መልኩ ስራችንን በቀላሉ በ12 ደቂቃ እናጠናቀቃለን ማለት ነው። ይኸው ጨረሰ። ስለዚህ አንድ በግ ወይም ፍየል ለማረድ አንድ ሰው በ12 ደቂቃ መጨረስ ይችላል ማለት ነው። ያው የትንትን ያሉት ስጋዎችም ከዚህ አሉ። ያው ጨጓራውን ብዙ ጊዜ ለዱለት ምናምን ስለሚሆን ለብቻ ማዘጋጀት ይጠበቅብናል። በግን አርደን ለመጨረስ